ምንም አይነት ስጋት የሌለው ቦታ ቢኖር ስልጤ ዞን ነው። ንብረት ማውደም ምናምን መንከስካሴ ያይቻላቅም ገጥሞኛ አይቅም። እዚህ ማህበረሰቡ እንደዛ አይነት ሐሳብም የለውም ጭራሽ። ሰላም ነው እዚህ በጣም ቆንጆ ነው። የሰላም ገነት ይሆናለች እንግዲህ እንደምታዩ ነው ያው ወራቤ እስካሁን አልሐምዱሊላህ ምንም ነገር የሚታይ ነገር የለም። ሰላም ትልቅ ካፒታል አላት ስልጤ ዞን ማለት እምቅ የሆነ ሰላም አላት። ይህ በስልጤ ዞን ወራቤ ከተማ በሚሊዮኖች የሚቆጠሩ ብሮች ራፍሰው በአንድ በኩል የሥራ አድል ፈጥረው በሌላ በኩል ለስልጤ ዞን እድገት የበኩላቸውን ለመወጣት የተሰማሩ አካላት ምስክርነት ነው። ሄዞን ሰላም ሰገነት ነው ሲባል በመክንያት ነው። እስካሁን በተደረጉ እንቅስቃሴዎች አንድም ኢንቨስትመንት ላይ ድንጋይ ወረወረ ወጣት የለም። ሄዞን ለኢንቨስትመንት መዳረሻ የሆነበት ዋናው ምክንያት ህብረተሰቡ ሰው አክባሪ ነው፣ ለእንዲ ለማለት የሚፈልግ ነው። ስለዚህ ሰላሙ የተረጋገጠ ድህንነቱ የተረጋገጠ ዞን ነው። ይሄ ደግሞ ለኢንቨስትመንት በጣም ወሳኝ ነው። ይሄ ከሌለ ኢንቨስትመንት የለም። ደሞ ነሞ እንዴ ባዳም ግቡ ደሞ ነሞ እንዴ ባዳም ግቡ ዋሃም በባዴላ አርሂቡቲ ደሞ በታታሪነታቸው በትግሁነታቸው ደከመኝን የማያውቁት ህዝቦቿ ስራን በቃን በማያውቁት ልጆቿ የምትታወቀው የስልጤ ዞን ለኢንቨስትመንቱ ከሰላም ባሻገር ያለው ምቹ ሁኔታ ወደ ዞኑ መጥተው ያለሙ ባለሀብቶች ይናገሩላታል። ሴንትራል ኢትዮጵያ ነው። እዚህ መጥተው ኢንቨስት ቢያደርጉ በጣም ቅርብ ስለሆነ ማዕከል ስለሆነ የትኛውን ቦታ ላይ ዲስትሪቢዩት ማድረግ ይችላሉ። ጥሬ ዕቃ ከአካባቢ ነው የሚገኘው። እዚህ ጦራ ኡዳሳ ሚቶ ዳሎቻው ልባረክ ከዙሪያው ወረዳው ራሱ ነው የሚመግበን። ሌላው ደግሞ ዞኑ እና ኢንቨስትመንት ድጋፍ ከፍተኛ ነው እና እዚህ መጥቶ በአካል አይተው ተንቀሳቅሰው ኢንቨስት ቢያደርጉ ንብረታቸውም ሪስክ ውስጥ አይገባም። ስለዚህ መጥተው ኢንቨስት ቢያደርጉ እንደኛ ተጠቃሚ ይሆናሉ የሚል አቋም አለኝ። በሰባት ላሞች ናቸው የጀመርነው። ከዛ በላይ ደግሞ ወደ 80 ከብቶችን ሽጠናል። አሁን በረታችን ውስጥ የሚገኙት 55 ከብቶች ናቸው። እነዚህ 55 ከብቶች ሁሉም ባንዴ የሚታለቡ አይደሉም። የሚታለቡት ወደ 18 ከብቶች ናቸው። አሁን ባሉን ላሞች በቀን የምናገኘው 300 ሊትር ወተት እናገኛለን። 24 በረሳ በአሁኑ ሰዓት እንደዛ እናቀርባለን። የመንግስት አካላት በበኩላቸው በዞኑ የሚገኘውን እምቅ ሀብት እንዲህ በማለት ይገልጹታል። አጠቃላይ ስልጤ ዞን የሰላም የደህንነት ዞን ናት። ስልጤ ዞን ጸጋዎች ሞልተው የፈሰሱባት ዞን ናት። በዝርዝር ስላነሳው ነው ይህን ደፍሬ የምናገረው። የኢንቨስትመንት ጸጋዎች የሞሉባት አካባቢ ናት። የተፈጥሮ ጸጋዎች የሞሉባት አካባቢ ናት። የቱሪስት መዳረሻ የሆነ አካባቢ ነው። ደጋም ሲሞን ነሙ በባድቄሩ ማና በባድቄሩ ማና ባለፉት 3 አመታት በስልጤ ዞን ወራቤ ከተማ በከፍተኛ ፍጥነት እየጨመረ ለመጣው የኢንቨስትመንት እንቅስቃሴ የአካባቢው ማህበረሰብ ሰላማዊነትና በአካባቢው ያለው እምቃቅም የአንበሳውን ድርሻ ይወስዳሉ። የተመቻቸ መሬት ራሳቸው ነው የሚቻችተው። በጣም ኢንቨስትመንት ቢሮ እዛኔ ያቀባበላቸው በጣም ቆንጆ 3 ሳምንት ተርፈጅብን ይሄን መሬት ልንወስድ በጥሩ ሁኔታ ነው ያቀባበላቸው። አሁንም ቢሆን ኢንቨስትመንት ጥሩ አቀባበል ነው ያለው። አሁንም ራሱ መሬት ውሰዱ ነው እያሉን ያሉት። መሬት በቂ መሬት አላቸው። በኢንቨስትመንት በኩል ቆንጆ አቀባበል ነው። ያው ከበፊቱ የተሻለ መንግስት አመራር ላይ በአሁን በዚህ አንድ አመት ሁለት አመት ውስጥ የተሻሉ ሰዎች እያየን ነው። በፊት ሰው እያማረረ የነበረው አመራሩ የማጥበቅ እና እሱ ነገር እየተፈታ ነው ብዬ አስባለሁ። አሁን መሬት ሰጥተውናል፣ ወደ ግንባታ ገብተናል። ፒፒና የችፑድ ፋብሪካ ኤሪያውን መርጠን ከመጣን በኋላ ዞኑ በጣም ከፍተኛ ድጋፍ ነው ያደረገልን። ዞን ኢንቨስትመንት ፕላስ ዞን አስተዳደር ጋር በመሆን ኮሚቴ አዋቅረው ሄዶ አቅማችን ለክተው አይተው ነው መጥተው መሬቱን የሰጡ። ይህ እርባታ ከተጀመረ ጀምሮ በቋሚነት 15 ሰራተኞች አሉ። በጊዜያዊነት 40 ሰራተኞች እየተመላለሱ ያው የምታዩትን ይህንን የለማውን ማሳ ቆርጦ በማምጣት በመትከል አረም በመርጨት እና ብዙ ግቢውን የማጽዳትና የማጠር ስራ በመስራት 40 ሰራተኞች ይስተናገዳሉ። በአመት ውስጥ ቋሚ ሰራተኞች ወደ 30 ነበሩን በሰዓቱ። ጊዜያዊ ሰራተኞች ወደ 60 አካባቢ ነበሩ በሰዓቱ። ሁለቱም ጋር ወደ 60 ቋሚ ሰራተኞች አሉ። ወደ 120 ጊዜያዊ ሰራተኞች አሉ ሁለቱም ጋር። ያው እኛ ከመጣን በኋላ አብዛኛው ፋብሪካዎች የኛን ለውጥ እያዩ ወደ ከተማይቱ በደንብ ነው የቆረፉ። አሁንም ድረስ እየገባ ነው ያለው ሰው። ፋብሪካው ሲጀመርም በ30 የሚሆኑ ቋሚ ሰራተኞች ይዞ የነበረ ሲሆን
ይሄኛው ፊክስድ ነው ማለት በየጊዜው የኮንትራክት ሰራተኞች ነው የሚቀየሩት ቫሪያብል የሚሆኑት። ዱቄት ፋብሪካው በዚህ ደረጃ የሥራ ዕድል ፈጥሮ እየተንቀሳቀሰ ነው። እካም በሰባድ አትፊዱ ይወክታሞ አትፊዱ ይወክታሞ አትፊዱ ይወክታሞ። አንድ ሶስት ህንጻ እየተሰሩ ነው እዚህ ከተማ ላይ። ስራ ላይ ጀመሩ ሁለት ህንጻዎች አሉ። አንዱ በመስራት ላይ ነው ያለ ነው። ባንኮች አሉ፣ በርግ አላቸው፣ ሆቴል አለው። በተወሰነም ዮራቤን እና አካባቢውን የበርግ ችግር አለ ይቀርፋል ብዬ አስባለሁ። ወደ ሆቴል ስራ የመግባት ንቀድ ነው ያለ። ወደ ፕሮሰሲንግ እንገባለን። እርባታውን የበለጠ በረት ጨምረን ሰርተን የከብቶችንም መጠን ጨምረን ከዚህ ከተማ አልፈን ሌሎች ጋር ምርት ማድረስ እንችላለን። ለምሳሌ የቅቤ ምርት፣ የአይቤ ምርት ወዘተ የመሳሰሉትን የፕሮሰሲንግ ውጤቶችን ማቅረብ እንችላለን። ያሉትን ምቹ ሁኔታዎች ከግምት ውስጥ በማስገባት ተርፋማነታቸውን አለመው ሀብታቸውን በዞኑ ላይ ፈሰስ ያደረጉ ኢንቨስተሮች በአገልግሎት በኢንዱስትሪና በግብርናው ዘርፍ ተሰማርተው ህልማቸውን እውን ያደረጉ ባለሀብቶች እንደሚገኙ ዞኑ ይገልጻል። ያጠቃላይ ሆኖ በተለይ ከኢንቨስትመንትም ጋር ተያይዞ በርካታ እንቅስቃሴዎች ተደርገዋል። ባለፉት ጊዜያት በሁሉም ዘርፍ በተደረገ እንቅስቃሴ አመርቂ ውጤት መጥቷል ብሎ ማስቀመጥ የሚቻልበት ተጨባጭ ሁኔታ ነው ያለው። እንዳጠቃላይ በከተማችን ከ250 በላይ ፕሮጀክቶች በአሁኑ ሰዓት መሬት የተረከቡበት ሁኔታ ነው ያለው። ከተረከቡት ውስጥ ደግሞ አሁን በኢንዱስትሪው ከ30 በላይ የሚሆኑ ፕሮጀክቶች ወደ ስራ ገብተዋል። አንድ 18 የሚሆኑት አሁን ኦልሞስት ግንባታውን በማጠናቀቅ ላይ ይገኛሉ። ከጊዜ ወደ ጊዜ የከተማዋ የኢንቨስትመንት ፍሰት እየጨመረ የመጣበት ሁኔታ ነው ያለው። እስካሁንም እየተደረገ ባለው እንቅስቃሴ ባለፉት 2 ዓመት ተኩል አካባቢ አጠቃላይ ኢንቨስትመንቱ ፍሰት በጣም እያደገ ነው። በቁጥር በእነዚህ 2 ዓመት ተኩል ብቻ ወደ 539 ናቸው የፕሮጀክት ፕሮፖዛል የቀረቡ። ያው ከዚህ ውስጥ ወደ 118 የሚሆኑ የኢንቨስትመንት ፕሮጀክቶች ተስተናግደዋል። በካፒታል ደረጃ ከ1 ቢሊዮን በላይ ያስመዘገቡ ናቸው 118ቱ ኢንቨስትመንቶች። እነዚህ ኢንቨስትመንቶች ወደ ተግባር ቢገቡ ከ22000 በላይ ለሚሆን ዜጋ የስራ እድል ይፈጥራሉ። ይሄ ማለት በጣም ከፍተኛ ቁጥር ነው። ቻሎታሊ በቻሎትካ ዱንያሊ በበረካ ያንቢ ያቆምሳ ሰብለባድካ። ባለሀብቱ ከመነሻው ጀምሮ እስከ አሁን እስካለበት የእድገት ደረጃ ለመድረስ ይህ ነው የማይባል የማህበረሰብ ድርሻ አለው። ይህንን የማህበረሰቡን የጎላ ሚና በአክብሮትና በፍቅር እንዴት ተገልጿል? ከህብረተሰቡ ጋር ተዋደነና በሁሉም ነገር ተካፍለን ወስነ ስርዓት እየኖርን ነው ያለን። የአካባቢ ማህበረሰብ ጥሩ ድጋፋ ድውልናል። ምንድነው የዛኔ እንዲያን ነበርም ግብርና ላይ ነበሩ። ከግብርና አሁን ተሻሽለው ጥሩ ደረጃ ነው ያሉት። እነሱም አሁን ጥሩ አመለካከት ነው ያላቸው ከኛ ጋር። ለእኛ ዞን እዚህ ደረጃ መድረስ የአንበሳውን ድርሻ የሚወስደው ማህበረሰቡ ነው። በተለይ አርሶ አደሩ የተጫወተው ሚና ትልቅ ነው። በቂ ነገር ሳይመቻችለት መሬቱን ለልማት እንኩ ብሎ የሰጠ ነው። ይህንን በፍጥነት እያደገ የመጣውን የዞኑን እድገት እውን ለማድረግ በስፋት በቀልጣፋና አስተማማኝ አገልግሎትን በመስጠት ከዚህም ባሻገር ሁሉም የባለድርሻ አካላት በጋራ ተቀራርቦ የመስራት ልምድን ማካበት ወሳኝነት አለው። እርግጥ አሁን ፕሮሰሱ ትንሽ ይረዝማል። ከተማ አስተዳደር ኮሚቴው ካጸደቀ በኋላ ለዞን ኢንቨስትመንት ይልካል። ዞኑም መርምሮ አጽድቆ ለክልል ይሄዳል። በዞን መጽደቅ ያለባቸው ፈጥነው ታይተው ፕሮሲጀሩን ተከትሎ ጸድቆ ወደ ተግባር እንዲገባ የማድረግ ስራ እየሰራን ነው። ነገር ግን ልዩ ጨረታን እንደ አማራጭ ወስደን ቢያንስ በአመት 3-4 ልዩ ጨረታ እያወጣን ባለሀብቱን በዛ ለማሳተፍ እየሞከርን ነው። አምና ከተስተናገዱ ኢንቨስትመንቶች ከግማሽ በላዩ በልዩ ጨረታ ነው መሬት የወሰዱት። አሁን በኢንዱስትሪ መንደር በሶስት ከፍለን ምግብ ነክና ከምግብ ጋር የተያያዙ ፕሮጀክቶችን አንድ አካባቢ እንዲሆኑ የብረታ ብረትና የእንጨት ስራ የመሳሰሉትን አንድ አካባቢ አድርገን ሰውም በቀላሉ ገብቶ እንዲሰራ ቀድሞ የማመቻቸት ስራ እየሰራን ያለንበት ሁኔታ አለ። አጠቃላይ ከኢንቨስትመንት አገልግሎት አሰጣጥ ጋር ተያይዞ ፈጣንና ፍትሃዊ አገልግሎት ከመስጠት አንጻር የነበሩ ጉለቶች እንደነበሩ ያው እሱ ተገምግሟል። ስለዚህ ይሄን ለይተን ይሄን ችግር መፍታት አለብን ብለን በቁርጠኝነት እየተንቀሳቀስን ነው። ልምድም ከሌሎች አካባቢዎች አምጥተን ያን ልምድ ወደ አካባቢያችን ቀይረን እንሄድበታለን ብለን እንደ መንግስት ሙሉ ቁርጠኝነት አለን። ሰቢ በሰባድ ያለቢ ኢሽላና ያለቢ ኢሽላና ያለቢ ኢሽላና ቦዚ ለማጠጊን አይኔኒ ሰቻና
አይነኒ ጻቻላ ከዚህም ባሻገር ለኢንቨስትመንቱ ፍጥነትና እድገት ወደ ኋላ መቅረቱ የባለ ሀብቱ ሚና አለበት። አንዳንድ ባለ ሀብቶች ወስደው ለረጅም ጊዜ አጥረው የሚያቆዩዋል። ለአካባቢው ማህበረሰብ ደግሞ የመልካም አስተዳደር ችግር እየሆነ ያለበት ሁኔታ ነው ያለው። አሁን ለምሳሌ ከዚህ በፊት ትላልቅ አሉ የሚባሉ ባለ ሀብቶች የወሰዱት ነው ፎላ በሚባል ስም ትልቅ ሆቴል እንሰራለን ብለው ግን ያው አምስተኛ አመቱ ነው። አንድ ባለ ሀብት ከወሰደ ማክሲመም 2 አመት በላይ መቆየት አይችልም። ከዚህ ውጪ አሁን በዚህ በገሚ ኢንዱስትሪ ብቻ ከ83 በላይ የኢንዱስትሪ ቦታ ወስቶ ያሉ ባለ ሀብቶች አሉ። ከዚህ ውስጥ ኦልሞስት ከ38 ያህሉ ነው ግንባታ ሂደት ውስጥ ያለው። ይሄ ኢንቨስትመንቱን ወደ ማደናቀፍ ሊመጣ ስለሚችል ባለ ሀብቶቻችን ላይ የሚታየው መሬቱን በአግባቡ ወደ ልማት ያለማስገባት ችግሮች ይስተዋላል። አጠቃላይ ግን እንደ ዞን የኢንቨስትመንት ሁኔታው ከሌሎች አካባቢዎች ጋር ሲነጻጸር ጉድለቱ በጣም የሰፋ ነው ከሚጠየቀው የኢንቨስትመንት ጥያቄ አንጻር። ነገር ግን ከቀድሞ ከነበረን እንቅስቃሴ አንጻር የተሻለ ነው። አሁን ከባዱ እንትን ችግር የነበረው ውሃ ነበር። ውሃ ቀርፈውልናል። በራው ማብራቷ ነች። ማብራቷ አንዳንዴ እያስቸገረን ነው። በቃ በጣም እንቸገረው ማብራት ዙሪያ እንጂ ሌላ በጣም ጥሩ ነው። ከመሰረተ ልማት አንጻር እንግዲህ ያው 3 ነገሮች ናቸው፣ መብራት፣ ውሃ፣ መንገድ ነው። እነዚህን ጉድለቶች ለማሟላት ያው ጥረት እያደረግን ነው። እንደ ዞን ስናይ ያው ዞኑ ለኢንቨስትመንት ምንድን ነው ያለው አማራጭ እድል፣ ለምን የኢንቨስትመንት አቅም አለ በሚል ያው ጥናት ተካሂዷል። በዚህ ጥናት የተለዩ በርካታ ኢንቨስትመንት አቅሞች እንዳሉ፣ የኢንቨስትመንት እድሎች እንዳሉ ተረጋግጧል። የአግሮ ኢንዱስትሪው ዘርፍ ላይ ከምግብና ምግብ ነክ የሆኑ ከዱቄት ጀምሮ እስከ ፉድ ኮምፕሌክስ፣ የህፃናት አልሚ ምግብ፣ ፓስታ፣ መኮሮኒና ሌሎችም የዘይት እንዲሁም ሌሎች የመኖ ማቀነባበሮች ሊሆኑ ይችላሉ። ጥሬ ቃም ጭምር በዞኑ ውስጥ አግኝቶ ማልማት የሚቻልባቸው ዘርፎች ናቸው። በስጋ ሀብት ልማቱ ላይ፣ በበግ እርባታ ላይ፣ በእንስሳት እርባታ ላይ፣ በጨርቃጨርቅ፣ በጋርመንት ወራቢ ላይ ያሉ ትላልቅ ተቋማት፣ ዩኒቨርሲቲ፣ ሆስፒታል እንዲሁም የከተማ እድገትም ጭምር አሁን ባለው ሁኔታ ከፍተኛ የሆነ የሆቴል ፍላጎት እያመጣ ነው ያለው። ለዚህ የሚመጥን ግን የሆቴል ሰርቪስ የለም። ስለዚህ በሆቴል በሎጅ በሞቴል አገልግሎት በስፋት መሳተፍ የሚቻልበት ሰፊ እድል ነው ያለው። አጠቃላይ ዞኑ ትላንት ከነበረበት ዛሬ ደረጃ እንዲደርስ አስተዋጽኦ ያደረጉ የተለያዩ የማህበረሰብ ክፍሎች አሉ። ትልቁን ሚና የሚጫወተው በዚህ አጋጣሚ መስጋናዬንም መግለጽ የምፈልገው አንዱ ለአርሶ አደሩ ነው። ሁለተኛ ዞን ውስጥ ላለ ንግድ ማህበረሰብ እና ከዞኑ ውጭ ላሉ ብሔረሰቡ ተወላጆች እና የደጋፊዎች ጭምር በአጠቃላይ ለንግዱ ማህበረሰብ ምስጋናዬን ማቅረብ እፈልጋለሁ። ገና ወራቤ ስትቆረቆር ከመንደር ተነስታ ወራቤ እዚህ ደረጃ እንድትደርስ አሻራቸውን ካኖሩ ባለሀብቶች አንዱ አላህ ይራህማቸውና ሀጂ ፈድሉ ናቸው። ሌላው ሀጂ ሀሰን ነው፣ አብረው ተከትለው ነው የመጡት። የነ ፓርክ ሆቴልም ሚና ቀላል አይደለም። በዚህ አጋጣሚ ያው ለአጠቃላይ ለቤተሰቡ አላህ ይራህመው፣ ለአጠቃላይ ለቤተሰቡ ግን በዚህ አጋጣሚ ምስጋና የመግለጽ እፈልጋለሁ። ሌሎች እንግዲህ እነ ሀጂ አብዱልሃዲ ቀላል ሚና አልነበራቸውም ጅማሪ አካባቢ፣ እነ ሀያት ካፌ፣ እነዚህ መጠቅሳቸው ውስኖቹ ናቸው። በአጠቃላይ ግን ምስጋናዬ እና በዞኑ አስተዳደር እና በራሴ ስም መግለጽ እፈልጋለሁ። በሶስተኛ ደረጃ ያው ምስጋናዬ መግለጽ የምፈልገው ለአመራሩ ነው። ወራቤ አጠቃላይ ዞን ከጅምር እስካሁን ድረስ እዚህ ደረጃ ላይ እንዲደርስ ያበረከቱት አስተዋጽኦ ቀላል አይደለም እና በዚህ አጋጣሚ ያው ለአጠቃላይ ለአመራሩም ምስጋናዬን መግለጽ እፈልጋለሁ። በጣም ምቹ ነው። በአሁኑ ሰዓት እንደው ሶጃ ተቀጣጥ ላይ የተዘጋጀ መሬት አለ። መሬት ምንም ውል የሌለበት ማለት ነው። የተዘጋጀ የተንጣለለ መሬት ተዘጋጅተዋል። መሬት እየጠሩ ኑ ውሰዱ እያሉ ነው። እንደው አሁን ብዙም ሰዓት ጊዜም አይፈጅም። አሁን በአሁኑ ሰዓት ጥሩ መስተንግዶ ነው ያለው። በኢንቨስትመንት በኩል ማንኛውም ባለሀብት መጥቶ ቢሰራ በጣም ተጠቃሚ ነው። እየሰሩ ነው ያሉት ስራ እንደ ድሮ አይደለም። ስለዚህ ያላችሁን ነገር አምጡና አስፍሩ። የመጨረሻ መልእክቴ የዞናችን ሰላም ሰገነት ናት። አዲስ ተጨማሪ እድል የምንለው አዲስ እየተሰራ ያለ ፈጣን ከሞጆ እስከ ሐዋሳ ፈጣን መንገድ አለ። እሱ አልቋል፣ እስከ ዝዋይ ያለው አልቋል። በአጭር ጊዜ ክፍት ይሆናል ተብሎ ይጠበቃል። ስለዚህ የምናመርተውን ምርት ጠዋት ወራቤ ላይ አምርቶ መርካቶ ማድረስ ይቻላል። ስለዚህ ይህን እድል በማየት ተጨማሪ እድል ከ1 ቢሊዮን ብር በላይ የመስኖ ግድብ ግንባታ ጀምረናል። ይሄ ይዞ የሚመጣው እድል አለ። ለሆቴል ለሪዞርት ትልቅ እድል ነው ይዞ የሚመጣው፣ የመዝናኛ ማዕከልም ስለሆነ እኛ በእኛ በኩል ያሉ ማነቆችን ፈተን ኢንቨስትመንት አገልግሎት አሰጣጥ ያለ ችግር እናውቃለን፣ እንረዳለን።
እሱን ችግር ፈተን በእኛ በኩል የበቁርጠኝነት እንንቀሳቀሳለን። እናንተም ይሄን አውቃችሁ ወደ ዞናችን ነሙ አደኞ በደነብ ለላቶ የንቂ ለሉክ ተለኝ አርሂቡ የምጠብኝ ለኢንቨስትመንት ስትመጡ በሙሉ ልብ ልናስተናግዳችሁ እንደ መንግስት ዝግጁ መሆናችንን አረጋግጣለሁ። አሃቴው ዳው አመሰግናለሁ። ኡዳዴታ አሊጌታ ኡዳዴቱ አሊጌቱ ትጠራሃት ይበሬታ ትጠራሃት ይበሬቱ ሚካተሻ ቪዥኔታ ሚካተሻ ቪዥኔቱ